ሰላም ጤና ይስጥልን ወደ ጎልደን ሴልስ ኤንድ ማርኬቲንግ የዲሬክተር ተከታታዮቻችን ዶክተር አስተካካ ሱፐራላው የጎልደን ሴልስ ኤንድ ማርኬቲንግ ኢንስቲትዩት ትሬኒንግ ዳይሬክተር እንደዚሁም ትሬነር ነኝ። ጎልደን ሴልስ ኤንድ ማርኬቲንግ ኢንስቲትዩት በ2010 አጋማሽ የተመሰረተ የሴልስ እና የማይንድሴት ማሰልጠኛ ተቋም ነው። ተቋማችን በኢትዮጵያ የመጀመሪያውና ብቸኛው ሴልስን ከማይንድሴት ጋር አሰልጥኖ በትምህርት ቢሮ ፈቃድ ሰርቲፋይ የሚያስደርግ ድርጅት ነው። ድርጅታችን ሶፋር 2000 እና ከዛ በላይ የሚሆኑ ተማሪዎችን በማሰልጠንና የስራ እድልን በማመቻቸት ለአራት ዓመታት ሲተጋል ቆይቷል። በዚህ ውስጥም አራት የሚሆኑ ቅርንጫፎችን ከፍቷል። ይሄም በቦሌ፣ በመገናኛ፣ በፒያሳና በሜክሲኮ ተደራሽነቱን እያሰፋ ይገኛል። ድርጅታችን ከምንሰጣቸው ስልጠናዎች መካከል ሴልስና ማይንድሴት በጣም የታወቀውና ተወዳጅ የሆነው ስልጠናችን ነው። ስልጠናችን ለየት የሚያደርገው የመጀመሪያው ሴልስን ከአስተሳሰብ ለውጥ ጋር ይሄን እንደዚሁም ከፐርሰናል ዴቨሎፕመንት ጋር የሚያሰለጥን ስለ ሴልስ ወይም ደግሞ ስለ ሽያጭ ሙያ የሚያስፈልገውን አንድ ሰው ሴልስ ኖሌጅ፣ ሴልስ ስኪል፣ ሴልስ ስትራቴጂ እና ሴልስ አቲቲዩድ በሚሉ ሜጀር የሆኑ ንዑስ ክፍሎች የሚያስተምር ነው። ስልጠናችን የሁለት ወር ስልጠና ሲሆን ቴዎሬቲካል በክላስ ውስጥ የሚሆን የመጀመሪያውን ወር ካገባደዱ በኋላ ሁለተኛውን ወር ደግሞ የተግባር ልምምድ የሚያደርጉበት ኮሚሽን ተከፋይ ሆነው የሚሰሩበት ኦፖርቹኒቲዎችን ያመቻቻል። በተጨማሪም በቢዝነስ ስታርታፕ ወይም ደግሞ አንድ ሰው ቢዝነስን ለመጀመር ምን አይነት ስትራቴጂ ያስፈልገዋል፣ እንዴት ነው ቢዝነስን መስራት ያለበት፣ ስታርታፕ ቢዝነሱን እንዴት ማደራጀት አለበት በሚለው ከተለያዩ ቢዝነስ ኮንሰልታንቶች ጋር የምንሰጣቸው ስልጠናዎች አሉ። ከዚህም ባሻገረ ደግሞ በዲጂታል ማርኬቲንግ ወይም ደግሞ በድረገጽ ግብይት እንደዚሁም ሶሻል ሚዲያ ላይ እንዴት ማስታወቅ እንችላለን የሚለውን በተቋማችን እነዚህን ስልጠናዎች ማግኘት ይቻላል። ከዚህም በተጨማሪ ደግሞ ኔትወርክ የሚያደርጉበትን ኦፖርቹኒቲ ቴኔክስ የሚባለውን የኔትወርኪንግ ኢቨንታችንን ሆስት የሚያደርገው ጎልደን ሴልስ ማርኬቲንግ ኢንስቲትዩት ተማሪዎቻችን ክላስ ውስጥ ካገኙት ኖሌጅ ደግሞ በበለጠ በብዙ ቢዝነስ ባለቤቶች እንደዚሁም ደግሞ በማርኬቲንግ እና በሴልስ ሙያ ላይ ሊቅ የሆኑ ጌስቶችን በመጋበዝ የተለያዩ ኤክስፒሪየንስን ሼር የሚያደርጉበት እንደዚሁም ከተለያዩ የሴልስና የማርኬቲንግ ሙያ የሚሰሩ ሰዎች ጋር ኔትወርክ ማድረግ የሚቻልበትን ሳምንታዊ የቴኔክስ ኢቨንት በጎልደን ሴልስ ማርኬቲንግ ኢንስቲትዩት ብቻ ሆስት የሚደረግ ይሆናል። በድርጅታችን የሚገኙ አሰልጣኞቻችን በሀገር ውስጥ እንደዚሁም ከሀገር ውጭ የሰለጠኑ ከዚህም ባሻገረ ደግሞ ሴልስን ማርኬቲንግ ላይ ለረጅም ጊዜ የሰሩ ብዙ አይነት ኤክስፒሪየንስ ያላቸው ብዙ ሴክተር ላይ ኢንቮልቭመንት የነበራቸው አሰልጣኞች ናቸው። እነዚህም አሰልጣኞቻችን ሁል ጊዜ ሰዎችን ለመርዳትና ለማገዝ ወጣቶችን ለማበረታታት ቅን ልቦና ያላቸው ናቸው። ሌላው ድርጅታችን ለየት የሚያደርገው 100% የስራ እድል ማመቻቸቱ ነው። ይህንም የምናደርገው በመጀመሪያ ጎልደን ሴልስ ማርኬቲንግ እየሰፋ ያለ ተቋም በመሆኑ በራሱ ድርጅት ብዙ የፉል ታይም እና የፓርት ታይም ስራዎችን በማመቻቸት ተማሪዎችን እዛ ስራዎች ላይ በማሰማራት የተለያዩ ኮሚሽን ቤዝድም እንደዚሁም ሳለሪ ፕላስ ኮሚሽን የሚከፈልበትን ኦፖርቹኒቲዎች በማመቻቸት ነው። ሌላው ድርጅታችን የሚያሰለጥናቸው ሴልሶች ብቃት ያላቸውና እንደዚሁም በጣም ኮንፊደንት ስለሆኑ ብዙ ድርጅቶች ከተለያዩ ሴክተሮች ከሪል ስቴት፣ ከኢንሹራንስ፣ ከመሳሰሉት ሴክተሮች ከኛ ድርጅት ተማሪዎችን መልምለው መውሰዳቸው ሌላ የስራ እድል የምናመቻችበት መንገድ ነው። ሌላው በተቋማችን የሚሰጠው በመንግስት እውቅና ያለው ሰርተፍኬት በመሆኑ በማንኛውም ድርጅት ይህንን ሰርተፍኬት በማሳየት የስራ እድል ማግኘት መቻሉ ከተማሪዎቻችን አንደበት ደግሞ ስለ ድርጅታችን ምን ይላሉ የሚለውን እስኪ ሰምተን እንመለሳለን። እሺ፣ ሳምራይት እባላለሁ። ለጎልደን 33ኛ ባች ነኝ። እኔ ጎልደንን የተቀላቀልኩት ቲክቶክ ላይ አይቼ ነው። ሶ ኢንተረስትድ ነበርኩኝ እንደዚህ አይነት ስራ ለመስራት ሴልስ ለመማር። የተማርኩትን መጀመሪያ ማርኬቲንግ ማኔጅመንት ነበር። ሶ ኢንተረስትድ ነበርኩኝ። ሶ ቀጥታ ወደ ቢሮ ሄጄ ጎልደን ተመዘገብኩኝ። ከዛ በኋላ ጎልደን በደንብ ብቁ ሁኔታ በደንብ ተማርኩ። ከዛ በኋላ አፓረንት የሚወጣበት የዋን ሜን ዞን በሪል ስቴት ነበረ ፎርም የሞላሁት። ሶ ሪል ስቴት ውስጥ ገባሁ። እዛ አሁን ሪል ስቴት እየሰራሁ ነው ያለሁት። ያው አፓረንት ላይ ብዙ ኤክስፒሪየንስ ሼር አድርጌያለሁ። በጣም ብዙ ነገር ከጎልደን ተምሬያለሁ። ከዛ በኋላ ደግሞ አሁን ጎልደን የምሰራበት አፓርትመንት ውስጥ ወደ 11 ቤት በአንድ ወር ጊዜ ውስጥ ሸጫለሁ። 11 ቤቱን ስሸጥ ብዙ ቻሌንጆች ነበሩ። ያን ሁሉ ቻሌንጅ እንዳልፍ ያደረገኝ ያው ጎልደን መማሬ በጣም ጠቅሞኛል። የጠቀመኝ ነገሮች ያው ብዙ ጊዜ ፈራ ነበር፣ ከስተመር እንዴት እንደሚገኝ ከየት እንደሚመጣ አላቅም ነበር። ብዙ መንገዶችን አይቻለው፣ ሰርቬ ሰርቼ ያለው፣ ሶሻል ሚዲያ ተጠቅሜ ያለው፣ ቴሌማርኬቲንግ ተጠቅሜ ያለው፣ ግን በጣም የሚያስፈራ ነገሩን ሁሉ ተጋፍጫለሁ በዚች በአንድ ወር ውስጥ። በጣም ደግሞ የሚያስፈሩ ነገር ያው እንደ መጀመሪያም በጣም የሚያስፈሩ ብዙ ነገሮች ነበሩ። ሸጥኩኝ ብለህ ከስተመር ብር ያወጣብሃል፣ ከስተመር ብር አውጥቶብህ እንደገና፣ በቃ ብዙ ቻሌንጆች ነበሩ። ያን ነገር በትዕግስት ፐርሲስት አድርጌ እንድቆይ ያደረገኝ ጎልደን መማሬ በጣም ጠቅሞኛል ማለት ነው። ሰው በጣም ሰርቪም ፈራ ነበር፣ ሰው ማናገርም ቀርቤ መግባባትን በጣም ፈራ ነበር። ያን ሁሉ ኮንፊደንስ እንዳዳብር ረድቶኛል።
እንደገና ቴሌማርኬቲንግ በደንብ በቃ ከሰው ጋር ኮሙኒኬት እንዳደርግም በስልክም እንደገና ፌስ ቱ ፌስም ከከስተመር ጋር ሲገናኝም ምን አይነት ኮሙኒኬሽን እንደማዳብር የሴልስ ሙሉ ፕሮሲጀሮችን ጎልደን ጋር በመማሬ በጣም ብዙ ኤክስፒሪንስ ሼር አድርጌያለሁ። ሶ በጣም እንደዚህ አይነት ኢንተረስትድ ከሆናችሁ በጣም ውስጣችሁ ሻጭ ካለ ውስጣችሁ አሁን ለምሳሌ በጣም ውስጤ ሻጭ እንዳለች አቅ ነበር ግን ያችን ማውጣት በጣም ከብዶይ ነበር። ስለዚህ ይሄ ከበዳችሁ ሻጭን ከውስጥ ማውጣት ማለት ኮንፊደንስ ያጠራችሁ ብዙ ነገር የጎደላችሁ ሰዎች ጎልደን መታችሁ እንደኔ በጣም ትርፋማ እና ውጤታማ እንድትሆኑ በዚህ አጋጣሚ ጋብዛለሁ። አመሰግናለሁ። ሰላም ቤዛይት እባላለሁ። የጎልደን ተማሪ ነኝ። ጎልደን የባች 33 የቦሌ ቅርንጫፍ ተማሪ ነኝ። ጎልደን ተምሬ የተጠቀምኩት ነገር የመጀመሪያው ጆብ ኦፖርቹኒቲ ነው። ሁለተኛው ኔትወርኪንግ በደንብ አስብቻለሁኝ። ኔትወርኪንግ ላይ አሪፍ ነገር አግኝቻለሁኝ። ሌላው ጆብ ኦፖርቹኒቲ ላይ ጎልደን ከብዙ ድርጅቶች ጋር ስለሚሰራ እኔም ከዘመን ኢንሹራንስ ጋር እንድሰራ እድሉን አመቻችቶብኛል። ዘመን ኢንሹራንስ ላይ ብዙ ስራዎችን እየሰራው ነው። ፋይናንሻሊም እንደዚሁ አሪፍ ነገር አለው። ሁላችሁንም ጎልደን እንድትገቡ ኢንካሬጅ አደርጋችኋል። ሰላም፣ ዮሐንስ ሙልጌታ እባላለሁ። የጎልደን ሴልስ ኤንድ ማርኬቲንግ የቦሌ ብራንች ተማሪ ነኝ። ጎልደን ሴልስ የገባሁት በቲክቶክ ላይ አይቼ ነው መጀመሪያ ላይ እና 100% ጆብ ኦፖርቹኒቲ ያለው ምናምን ሲባል አላመንኩ ነበር መጀመሪያ። ግን ኦልሞስት አሁን ወደ 2 ወር ሆኖኛል ስገባበት በጣም ብዙ ኤክስፒሪየንስ በጣም ብዙ ጆብ ኦፖርቹኒቲዎች አግኝቼበታለሁ። አሁን ላይ በዘመን ኢንሹራንስ እየሰራሁ ነው ያለሁት። በተጨማሪም ሪል ስቴት ብሮከር ሆኛለሁ። በጣም ብዙ ኦፖርቹኒቲዎችን አግኝቻለሁ። ኦልሞስት ጎልደን ላይም ጥሩ ስራ እየሰራሁ ነው ያለሁት። በትንሹ 4 ወይ 3 የሚጠጉ ስራዎችን እየሰራሁ ነው ያለሁት። በ19 ዓመት እንደዚህ አይነት ስራ ማግኘት በጣም ከባድ ነው አይደል? የሚታሰብ ነገር አይደለም። በተለይ በኢትዮጵያ ሁኔታ ስራ አጥ አለበት በሚባልበት ሁኔታ ያለ ዲግሪ በ12ኛ ክፍል በመጨረስ ብቻ እንደዚህ አይነት ነገሮችን እናገኛለን ብሎ ብዙ ያምናል። ግን እዚህኛው ጋር እኛ በጣም ብዙ ጆብ ኦፖርቹኒቲዎች አግኝተናል። ከብዙ ድርጅቶች ጋር እየሰራን ያለ ነው። በሪሰርች ማርኬቲንግ በጣም ብዙ ነገር እየሰራን ያለ ነው እና ጎልደን ለእኛ በጣም ጥሩ ኤክስፒሪያንስ ነው የሰጠን። በጣም ብዙ ነገር ነው ይረዳል። ይህን ነገር ሳናመሰግን ማለፍ አልፈልግም። እናንተም ወደ ጎልደን መጣችሁ ብታዩትና ብትማሩ ትለወጡበታላችሁ፣ በጣም እርግጠኛ ነኝ። ቤት አርግቻቸው። ሰላም፣ ማህሌት እባላለሁ። የጎልደን ተማሪ ነኝ። ባች 16 መገናኛ ብራንች። ጎልደንን ያገኘሁት በፌስቡክ ነበረ። ጎልደን ከገባሁ በኋላ ሴልስ ማይንድ ሴቴን እና የስራ እድል አግኝቼበታለሁ። በዛውም ኔትወርክ ከብዙ ሰዎች ጋር ኔትወርክ አድርጌበታለሁ። ከዚሁ ጎልደን ካገኘኋቸው ተማሪዎች ጋር ከአንዷ ጋር የአበባ ስራ ጀምረናል። ቢም ፍላወር ኤንድ ጊፍት ሾፕ እንባላለን። ኢንስታግራም ላይም ቲክቶክ ላይም ታገኙናላችሁ። ጎልደን ብትመጡ ሴልስ ማይንድ ሴታችሁ መጀመሪያ ታሳድጋላችሁ፣ የስራ እድሎችን ታገኛላችሁ። በዛም በተጨማሪ ትልልቅ ሰዎችን ታገኛላችሁ፣ ኔትወርካችሁን ታሰፉበታላችሁ። ኑና እንማር አንድ ላይ ጎልደን። ስሜ ቤዛዊት መሀመድ እባላለሁ። ከዩኒቲ ዩኒቨርሲቲ ከአራት ወር በፊት በኢኮኖሚክስ ነው ግራጁዌት ያደረግኩት። ጎልደን ከመግባቴ በፊት በቲክቶክ ነው ያወቅኩት እና መጀመሪያ አላመንኩም ነበር 100% ጆብ ኦፖርቹኒቲ አለው ሲባል። ግን ከገባው በኋላ ልክ እንደሆነ አረጋግጫለሁ። ማለትም ለራስ ከጆብ ኦፖርቹኒቲ ቀጥሎ ለራስ ያለኝን አመለካከት እንድቀይር አድርጎኛል። ከሰዎች ጋር ያለኝን ኮሚኒኬት እንዴት ማድረግ እንዳለብኝ፣ እንዴት ኔትወርክ መፍጠር እንዳለብኝ አስተምሮኛል እና በዛ መሰረት የራሴንም የሆነ ቢዝነስ ከክላስ ጓደኞች የዛ ባካወኳቸው ልጆች ጋር ክሬት አድርጌያለሁ። ቢኤም ፍላወርስ ኤንድ ጊፍት ሾፕ ይባላል እና በዚህ መቀጠል ፈልጋለሁ እና አሁን ላይ እዚህ ቦሌ ነው የምንገኘው። ግን ስራዬን በጣም ማስፋፋት ፈልጋለሁ እና ደግሞ የተለያዩ ካምፓኒዎችንም እየሄድኩኝ እየሄድን እያነጋገርን ለእነሱ እያቀረብን አበባ ያለ ነው ማለት ነው። ስለዚህ ይህን ራሱ እንድሰራ አድርጎኛል። ሌላኛው ደግሞ አፓርታማ ላይ አልሳምን ሽያጭ ላይ እንደ ፕሮፌሽናል ሴለር ሆኜ እያገለገልኩ ነው ማለት ነው። ከተማሪዎቻችን እንዳያችሁት ድርጅታችን ብዙ ተጽዕኖች እየፈጠረ እንደዚሁም የስራ እድል ለወጣቶች እያመቻቸ ያለ ድርጅት ነው። ይሄ ድርጅት ስልጠና እየሰጠ ይገኛል። ማንኛውም ብራንች ሄዶ መመዝገብ ይቻላል። ታች ባለውን ቁጥር ደውላችሁ ኢንፎርሜሽን መጠየቅ ትችላላችሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ጊዜ።